ጤና ይስጥልኝ የይትዩቤ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ለልደት የሰራሁትን ለየት ያለ የማርብል ኬክ አሰራር ይዤላቹ ቀርቤያለው። አብራችሁን ቆዩ። ኬኩን ለመስራት የተጠቀምኩት 5 ኩባያ ኦል ፐርፐስ ዱቄት፣ 4 እንቁላል፣ 1 ኩባያ ወተት፣ 1 ኩባያ ስኳር፣ ግማሽ ኩባያ ዘይት፣ 2 የሾርባ ማንኪያ ቤኪንግ ፓውደር እና 2 የሻይ ማንኪያ ቫኒላ ናቸው። በማቀላቀልበት እቃ ውስጥ 4ቱን እንቁላል እየሰበርኩ አስገባለሁ። የእንቁላሉን ፋቱን አውጥቻለሁ። እያዘጋጀዋቸውን 1 ኩባያ ስኳርና ግማሽ ኩባያ ዘይት አስገባና አቀላቅላቸዋለሁ። ስኳሩና ዘይቱ ከእንቁላሉ ጋር እንደዚህ እየተዋሃደልን ይያለ ከወተቱ ደግሞ ጠብ ያደረግን ስኳሩ እስኪሟሟልን ድረስ እና ዋህዳቸዋለን። ሁለት የሻይ ማንኪያ ቫኒላ አስገባለሁ። ሁሉንም በደንብ አቀላቅያቸው አዘጋጅቻቸዋለሁ። ከአዘጋጀው 5 ኩባያ ዱቄት 2ቱን ኩባያ ነፍች አስገባለሁ። ሁለት ኩባያ ዱቄትና 1 የሾርባ ማንኪያ ቤኪንግ ፓውደር ነፍች አስገባና አቀላቅላቸዋለሁ። የቀረውን 1 ኩባያ ዱቄት ነፍች አስገባና እያቀላቀል ኳቡካቸዋለሁ።
ባዘጋጀሁት ሊጥ ሁለት ኬክ ነው መጋግረው። የምጋግርበት ቃ እንዳይዝብኝ ዙሪያውን ዘይት ቀባዋለሁ። ካዘጋጀሁት ሊጥ ግማሹን የምጋግርበት ቃ ላደርጋለሁ። ኦቨንን ለ10 ደቂቃ ሙቀዋለሁ። የኬኩን ሊጥ አስገባና ኦቨንን 350 ፋራናይት አድርጌ ለ30 ደቂቃ አብስዬ መለሳለሁ። ኬኩ ከ30 ደቂቃ በኋላ ይሄን ይመስላል ቆንጆ ሆኖ ነው የበሰለው። ሁለተኛውንም ኬክ ተመሳሳይ አድርጌ ነው ያበሰልኩት። እናንተ ሁለት ተመሳሳይ ቃ ካላችሁ ሁለቱንም አንድ ያስገብታችሁ መጋገር ትችላላችሁ። እኔ አንድ ብቻ ስላለኝ አበተራ በተራ ነጋገርኩት። ኬኮቹ ቆንጆ ሆኖ ነው የበሰሉት። በደንብ አቀዝቅዤ ዲኮር አደርጋቸዋለሁ። ኬኩ እስኪቀዘቅዝልኝ ድረስ የኬኩን ክሬም አዘጋጃለሁ። 946 ሚሊ ሊትር ሄቪ ክሬም አለኝ። 5 የሾርባ ማንኪያ ደቃቁን ስኳርና 1 የሻይ ማንኪያ ቫኒላ አስገባና በማሽን እያቀላቀልኩና እያዋሃድኩ ውፍር ብሎ ወደ ክሬምነት እስኪቀየርልኝ ድረስ አዋህደዋለሁ። የኬኩ ክሬም በብዛት በመናወሃደበት ጊዜ አየር በውስጡ ስለሚገባና ውስጡ አየር ስለሚኖር ዲኮር ከማድረጋችን በፊት ወይም ወደ ቃው ከመገልበጣችን በፊት በስፓችላ ወይም በማማሲያ ነገር እያገላበጥን በውስጡ ያዘውን አየር እናወጣለታለን። ክሬሙን ወደ ኬኩ ለማድረግ እንዲመቸኝ በዚህ መልኩ በላስቲክ ውስጥ አስገብቻለሁ። ኬኮቹን ዲኮር ለማድረግ እንዲመቸኝ ከላይ ወጣ ወጣ ያለውን ኬክ ቆርጬ በዚህ መልኩ አዘጋጅቻቸዋለሁ። ዲኮር ወደ ማድረጉ ሄዳለሁ። ኬኮቹን ካርቶን ላይ ነው ማደርጋቸው። ለኬክ ተብሎ የተዘጋጀ ካርቶን ነው። መሃል ላይ ክሬም አደርግና ኬኩ እንዳይሸራተት ኬኩን አስቀምጣለሁ። ኬኩን ሙሉ ለሙሉ በክሬሙ ሸፍነዋለሁ። ሁለተኛውንም ኬክ ደርብና
ዙሪያውን በክሬም ሸፍናቸዋለሁ። ለማርብል ዲኮር የተጠቀምኩት ሰሚ ስዊት ቸኮሌት እና የቫኒላ ክሬም ናቸው። ቫኒላ ውስጥ ከቸኮሌቱ ቆርጬ አስገባና በማይክሮዌቭ ለአንድ ደቂቃ ሞቀዋለሁ። የማርብሉን ክሬም ለማድረግ እንዲመቸኝ ኬኩን በዚህ መልኩ አስቀምጨዋለሁ። በማይክሮዌቭ ያቀለጥኩትን የቫኒላ ክሬም እና ቸኮሌት ከላይ ኬኩ ላይ አፈስበታለሁ። ኬኩ የሚያምር የማርብል ዲዛይን ያመጣው የማርብል ኬኩን በቤት ውስጥ አየር ለ2 ሰዓት መሄድ ለ2 ሰዓትና ከዛ በላይ
በቤት ውስጥ አየር እናደርቀዋለን። ለኬኩ በጣም ልዩ ነው። ለመስራትም በጣም ቀላል ስለሆነ ለልደት፣ ለግብዣ እንዲሁም ለተለያዩ ኦኬዥኖች በቀላሉ ሰርታችሁ መጠቀም ትችላላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።